በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የሉቃስ ወንጌል ምዕራፍ 3 ቁጥር 8 እስከ ቁጥር 9። እንግዲህ ለንስሐ የሚገባ ፍሬ አድርጉ፣ በልባችሁም አብርሃም አባት አለን ማለትን አትጀምሩ። ከነዚህ ድንጋዮች ለአብርሃም ልጆች ሊያስነሳለት እግዚአብሔር እንዲችል እላችኋለሁና። አሁንስ ምሳር ደግሞ በዛፎች ስር ተቀምጧል። እንግዲህ መልካም ፍሬ የማያደርግ ዛፍ ሁሉ ይቆረጣል፣ ወደ እሳትም ይጣላል። ቅዱስ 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 የዘመናት አምላክ እግዚአብሔር እናመሰግንሃለን። ስለዚህ ጊዜ፣ ስለ ሰዓቱ ሁሉ ክብር ለአንተ ይሁን። ስለ ረዳሃን ዘመን ስለ ሰጠህን እናውቅህ ዘንድ ራስህን ስለገለጽክልን ጌታ ሆይ እናመሰግንሃለን። እንደ ቸርነትህ ቅኑን መንገድ ስለመራሃን የእግሮቻችንን ጋሬጣ የልባችንን ስንፍና ድል ነስተህ ለዚህ ስላደረስከን ጌታ ሆይ ተመስገን። እንደ ቸርነትህ አሁንም ጉባኤውን ሁሉ በክብር ደመና እንድትሞላ ጸጋህ በመካከላችን እንዲርከፈከፍ መልስህ ከሰማይ እንድትመጣልን ማመንታታችን ሁሉ በድፍረት መደንገጣችን ሁሉ በእምነት ተለውጦ እንድንመለስ ጌታ ሆይ እንለምንሃለን። እንደ ቸርነት የንስሐን ሕይወት ለባሪያዎች እንድትሰጠን ዘውትርም ደግሞ በምሕረት የሚደነቅ ማንነትን እንድታድለን ጌታ ሆይ ተመስገን። ይህንንም ስለምታድለን እናመሰግንሃለን። በአንድ ልጅ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክልም ይሆን ዛሬም ዘውትርም ለዘላለሙ አሜን። እንደምን ዋላችሁ? እንደምን ሰነበታችሁ? ምሕረቱ ብዙ የሆነ በቸርነቱ የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን። ይህ የትምህርታችን ተከታታይ ርዕስ ንስሐ ግቡ የሚል ነው። በእግዚአብሔር ቸርነት የስድስተኛውን ቀን ትምህርታችንን ነው የምንጀምረው። ንስሐ ግቡ የሚለውን ቃል በዚህ በሰሌዳው ላይ ስንጽፍ ቀለም እንምረጥ ቢባል ንስሐ ግቡ የሚለውን በምን እንጽፈው ነበረ? በቀይ ነበር የምንጽፈው። ምክንያቱም ንስሐ ግቡ ሁልጊዜም ለእኛ የማስጠንቀቂያ ድምፅ ነው። እንታረቅ ግን የፍቅር ድምፅ ነው እንጂ ማስጠንቀቂያ ድምፅ አይደለም። እግዚአብሔር ከሰው ጋር መታረቅ ፈለገ። ስለዚህ ንስሐ ግቡ የሚለው ቃል በአረንጓዴ ነው ሊጻፍ የሚገባው፣ በልምላሜ ነው ሊገለጽ የሚገባው፣ በሰማያዊ ቀለም ነው ሊብራራ የሚገባው። ኃጢአት መስራት ከሚያስፈራን ይልቅ ንስሐ መግባት ያስፈራናል። ከበሽታው መድኃኒቱ ያስፈራናል ማለት ነው። የትልቁ ችግር ምንድን ነው ስንል ንስሐን ሰዎች ተስፋ መቁረጫ ስለሚያደርጉት ነው። ወይም ደግሞ ይህንን ዓለም ሊሰናበቱ ጥቂት ጊዜ ሲቀራቸው የሚያደርጉት አንድ የማይቀር የመጨረሻ አማራጭ ተደርጎ ስለሚታሰብ ነው። ንስሐ ግን ለአረጋውያን ብቻ ነው? ንስሐ ለወጣቶች፣ ንስሐ ለልጆች አይገባም? መድኃኒት የሚወስዱ የታመሙ ሁሉ ናቸው እንጂ መድኃኒት ለአረጋውያን አይደለም። መድኃኒት ለወጣቶች አይደለም። መድኃኒት ለታመመ ሁሉ ነው። ንስሐ ለእነማን ስንል ንስሐ መበደላቸው ለተሰማቸው ሁሉ። ስለዚህ ንስሐ የልምላሜ አንቀጽ ነው እንጂ የማስጠንቀቂያ አንቀጽ አይደለም። በእርግጥ መድኃኒትን መውሰድ ፈውስ ነው፣ አለመውሰድ ግን ሞት ነው። ችግሩ ያለው ግን ከመድኃኒቱ አይደለም። መድኃኒቱ ጋር የህይወት አማራጭ አለ፣ የእኛ እምቢታ ጋር ደግሞ የሞት አማራጭ አለ።
መቼ ነው የምንታጠበው ብንል መቆሸሻችን በተሰማን ጊዜ ነው። ለአንዳንድ ሰው ንስሐ በመንፈቅ ነው። ለአንዳንድ ሰው በአመት ነው። ንስሐ ግን የየዕለቱ የህይወት ዘይቤ ሊሆን ይገባዋል። የየዕለቱ አንድ ትልቅ አባት ነበሩ እና ምን ይሉ ነበረ? ሰው ባይበድልም በደለኛ ነው ይሉ ነበረ። እንዳልበደልን የተሰማን ቀን ይቅርታ አድርግልኝ እንኳን አንልም። ግን እኛ ባንበድልም በደለኞች ነን። ኃጢአት ያለው በኃጢአታችን ውስጥ ብቻ አይደለም፣ በጽድቃችን ውስጥ እንኳ ኃጢአት አለ። አንዳንድ ጊዜ ሽንገላዎቻችን እኛን ጭምር ያታልሉናል። ስለዚህ በፍቅራችን ውስጥ ሽንገላ አለ። በሰጪነታችን ውስጥ የመግዛት ስሜት አለ፣ የመግዛት ስሜት አለ። በርህራሄያችን ውስጥ የሰውየውን ማንነት የሴትየዋን ማንነት የማብራራት ፍላጎት አለ። እኔ እኮ ይህንን የማደርግልህ በጣም ምስኪን ሰው ስለሆንክ ነው። ሆዱን ለመሙላት ህሊናውን ማሳጣት። ለዚህ ነው ጽድቃችን እንደ መርገም ጨርቅ ነው የተባለው። ለዚህ ነው ነቢዩ ከኃጢአት ውስጥ ብቻ አይደለም ከጽድቁ ውስጥም ኃጢአት አገኘበት። እየጾምን ክፉ እንናገራለን። በጾመኛ አፌ ክፉ አታናግሩኝ እንላለን። ተናግረን ነው ግን እየጸለይንም ብዙ ክፉ እናስባለን። ስለዚህ ወገኖቼ እኛ በኃጢአታችን ውስጥ ብቻ አይደለም በጽድቃችን ውስጥ ምን አለበት? ኃጢአት አለበት። ብዙ ህመምተኛ ሰዎች ወደ ቤተ እግዚአብሔር ይመጣሉ። በእውነት ከዚህ የሚሻል መፍትሄ የለም። አሁንም ግን የሚያስቡት ስለ ስጋ ፈውስ እንጂ ስለ ነፍስ ፈውስ አይደለም። ንስሐውን የሚጠቀሙት ለስጋ ፈውስ ነው። ወገኖቼ አስቀድመን የበደልነውን ሰው ይቅርታ መጠየቅ አለብን። ይቅርታ የምንጠይቀው የእሱ የሆነውን ነገር ላለማጣት አይደለም። በየወሩ ወይም በየሳምንቱ የሚያደርግልን ቸርነት ላለማጣት አይደለም። ንስሐ የሚደረገው ይቅርታ የሚደረገው ራሱን ባለቤቱን ራሱን ባለጸጋውን ስለማጣት ነው። ንስሐ ስለ ጥቅም የሚደረግ ለቅሶ አይደለም፣ ስለ ፍቅር የሚደረግ ለቅሶ ነው። ስለዚህ ባትምረኝም በሽታዬ ከኔ ባይሄድም እኔ ከአንተ ጋር መታረቅ ነው የምፈልገው። ወገኖች እኛ እንኳን የሰዎችን ይቅርታ እናዳምጠዋለን፣ በጣም እናዳምጠዋለን። ይቅርታ የጠየቁት በእርግጥ እኔን ስለ ማጣት ነው ወይስ ስለ ጥቅም ነው እና እንፈትሸዋለን። አንዳንድ ጊዜ እንደውም የበለጠ ቅያሜ ውስጥ እንገባለን። ይቅርታቸው ራሱ ይቅርታ ሊጠየቅበት ይገባል እንላለን። በሌላ ቋንቋ ንስሐችን ንስሐ ያስፈልገዋል ማለት ነው። ንስሐችን ራሱ ንስሐ ያስፈልገዋል። ወደ እግዚአብሔር ቤት ስትመጡ መባረክ አለ። መባረክ ግን የኪስ መሙላት ብቻ ላይሆን ይችላል፣ የልብ ሙላትም ነው። ግን ንስሐ ብትገቡ ባለጠጋ ትሆናላችሁ ተብሎ ሊሰበክ አይገባውም። በንስሐ ውስጥ የሚሰበከው የእግዚአብሔር ምሕረት ነው። አንዳንዴ ኑሯችሁ እንደቀደመ ይሆናል፣ እናንተ ግን እንደቀደመ አትሆኑ። እግዚአብሔር ይመስገን። ዋናው ነገር እሱ ነው። አካባቢያዊ ለውጥ ሳይሆን ውስጣዊ ለውጥ ነው እረፍት የሚሰጠው። ወገኖቼ ሰላም ባለበት ከተማ የሚኖሩ ግን ሰላም የሌላቸው ሰዎች አሉ። እግዚአብሔር ከአካባቢ ሰላም ለውስጣችን ሰላም ቅድሚያ ይሰጣል። እግዚአብሔር ከአካባቢያዊ ሰላም ለውስጣችን ሰላም ምን ይሰጣል? ቅድሚያ ይሰጣል። ምክንያቱስ በሰላማዊ ልብ በታወቀ ስፍራ መኖር እንችላለን። ልባችን ሰላም ከሆነ ውስጣችን ከተረጋጋ በታወቀ ስፍራ መኖር እንችላለን። ለዚህ ነው እግዚአብሔር ለውስጣችን ሰላም ቅድሚያ የሚሰጠው። ስለዚህ እግዚአብሔር የሚሰጠን ሰላም
እግዚአብሔር የሚሰጠን መረጋጋት ባልተረጋጉ ሁኔታዎች ውስጥ የሚሰማን እፎይታ ነው። ወገኖቼ ከመንፈሳዊ ነገር ውስጥ ስጋዊ ነገርን መጠበቅ ብዙ ጊዜ ኪሳራ ውስጥ ይጥለናል። ከመንፈሳዊ ነገር በመጀመሪያ ልንጠብቅ የሚገባን መንፈሳዊውን ነገር ነው። ስለዚህ እግዚአብሔር እኛን በቤቱ የሚቀበልበት ደጁ ምንድነው ስንል ምህረቱ ነው። አኑሮኛል ምህረት ከማለት የበለጠ ምን አይነት ቀኔ ሊኖር ይችላል ወገኖቼ? ምን አይነት ዝማሬ ሊኖር ይችላል? ጸንተን የቆምንበት ምሰሶ አጥንታችን አይደለም ምህረቱ ነው። መሬት ቻይ ስለሆነች አይደለም እምንራመደው። እግዚአብሔር በይቅርታው የመኖርን ፈቃድ ስለሰጠን ነው። በአንዳንድ ሀገሮች ላይ የመኖሪያ ፈቃዶች ይሰጣሉ። በየትኛውም ሀገር ሁለተኛ ዜጋ ሆኖ የሚኖር ሰው የመኖሪያ ፈቃዱ ምን ይለታል? ይታደስለታል። የመኖሪያ ፈቃዱ በታደሰለት ቁጥር አገሩ አለመሆኑን ይረዳል ማለት ነው። ግን የመኖር ፈቃድ የሚታደሰው ከላይ ነው። እግዚአብሔር ቢጠራው ሬሳ ፈቃድ ይታደስለታል እንዴ? ትልቁ የመኖሪያ ፈቃድ ከላይ የሚሰጠን የእግዚአብሔር የምህረቱ ህይወት ነው። እግዚአብሔር ይመስገን። አንዳንድ ጊዜ ሞት የተፈረደባቸው እስረኞችን እናያለን። እነኚህ እስረኞች ምንም ይቅርታ ቢጠይቁ እንኳን ይቅርታ ይነፈጋቸዋል። መንግስታት አይ ስህተታችሁ ከፍ ያለ ነው፣ የሚገባችሁ ሞት ነው ይባላሉ። እነኚህ ሰዎች ምን ያላቀቃቸዋል ስንል አንዳንድ ጊዜ ሞት ያላቀቃቸዋል። ሬሳቸው ይፈታል፣ ሬሳቸው ይቅር ይባላል። እግዚአብሔር ሬሳችንን ይቅር ማለት ፈቃዱ አይደለም፣ ህልውናችን ትንፋሻችንን ይቅር ይለዋል። እግዚአብሔር ይመስገን። ስለዚህ እግዚአብሔር ይቅርታ ከግለሰቦች፣ ከወላጆች፣ ከመንግስታትም ይቅርታ በላይ ነው። ይህንን የምንነጋገረው ለምንድን ነው? ስለ ንስሐ ውበት እየተነጋገርን ነው። መንፈሳዊ የውበት ሳሎን እንበለው ይህ ንስሐ የሚባለውን ነገር። አንዳንዱ አመድ ላይ ሲንከባለል ነው የከረመው። አንዳንዱ በእሾ ሲቧጨር ነው የከረመው። አንዳንዱ የገዛ መልኩ ለራሱ እስኪጠፋው ድረስ አድራሻ የለሽ ነው የሆነው። ንስሐ ወደ መንፈሳዊ መልካችን የሚመልሰን ነው። በዚህ በመዋቢያ ሳሎኖች ውስጥ ከሚዋቡ ሰዎች እና ከሰሪው በስተቀረ ሌሎች መግባት ክልክል ነው የሚል ነገር አለ። ክልክል ነው፣ ምክንያቱም ብዙ የሚነቀሉና የሚገጠሙ ነገሮች ይኖራሉ። አናውቀውም እንግዲህ። ክልክል ነው፣ ያንን ሊያይ የሚገባው ሰሪው ብቻ ነው። ንስሐን በር ዘግተን የምንዋብበት ነው። ያንን ሊያቅ የሚገባው ሰሪው ብቻ ነው። እግዚአብሔር ይመስገን። እንደዛ መሆናችን ያ ሰሪው አይገርመውም። ሰራተኛ ያልሆኑት የደጆቹ ግን ይገርማቸዋል። እኛ የምንናዘዘውን ሰዎች ቢያውቁት ለካ ትልቅ ሰው መስላችሁ ነበር ነው የሚሉን። ጌታ ግን ሳይታዘብ ይቅር ይለናል። ያውም ሰዎች እነሱን የማይመለከታቸውን እኮ ነው። እሱን የሚመለከተውን በደል በይቅርታ ያልፈዋል። ወገኖች የእግዚአብሔርን ምህረቱን ባሰብን ቁጥር ነፍስ አይቀርልንም። በዚህ ዓለም ላይ ብዙ የሚያስደንቁ ነገሮች ሊኖሩ ይችሉ ይሆናል፣ ከተፈጥሮ ጀምሮ እስከ ቴክኖሎጂ ድረስ። እኛን የሚያስገርመን የመጨረሻው ፍልስፍና ግን እግዚአብሔር እኛን ይቅር ለማለት መፍቀዱ ነው። እኛን ይቅር ለማለት አንዳንድ ጊዜ ንስሐ ገብተን አልቅሰን አዝነን እግዚአብሔር ይቅር እንዳለን አምነን ጉዞ ጀምረን ራሳችንን በጣም መውቀስ እንጀምራለን። ምን ትረዳላችሁ እዚህ ውስጥ? ከራሳችን ቀድሞ እግዚአብሔር ይቅር እንዳለን እኮ ነው። ያቺ ለብዙ ዘመን ፈራርሳ የነበረች እስራኤል
መንግስት አልባ ሆና በአለም ላይ እንደ ጨው ዘር ተበትና የኖረች እስራኤል ሉዓላዊ መንግስት ነኝ ብላ ባወጀች ጊዜ የቅርቦቹ ሁሉ አልተቀበሏትም። እስካሁን እኮ አልተቀበሏትም። ኢትዮጵያም እኮ እና አልሰጠችም ይመስለኛል በዚያ ጊዜ። የሩቆቹ ግን ያልታሰቡት ግን ተቀብለናል፣ ሉዓላዊ መንግስት መሆኗን ተቀብለናል አሉ። ባይቀበሉም ዘመኗ ስለደረሰ መሆኑ አይቀርም። የእስራኤል እጣ ያለው በሃያላን መንግስታት እጅ ሳይሆን በመለኮት እጅ ነው። ተስፋው ነው የተፈጸመላት። ታላላቅ ሀገሮችን ሎሬ የሚያደርግላት ያ የአብርሃም ቃል ኪዳን ነው። ሺህ ዘመን ተሻግሮ የሚሰራው እግዚአብሔር ይመስገን። ወገኖቼ ከፈራረስንበት ወጥተን እኔ ማለት ስንጀምር፣ ሰው መሆን ስንጀምር የቅርብ ህሊና እንኳን እውቅና አይሰጠንም። የሸሸነው ጌታ ግን ተቀብያለሁ፣ ልጄ ነህ፣ እንዳልበደል አድርጌ ይቅርብያለሁ ይለናል። ክብር ለስሙ ይሁን። እንዳልታመም አድርጌ ፈውሻለሁ ይለናል። እንዳልወደቅ አድርጌ አንስቻለሁ ይለናል። ስለዚህ ንስሐ በገባን ጊዜ ሉዓላዊነታችንን እያስከበርን ነው ማለት ነው። ምክንያቱም ሰይጣን ሁል ጊዜም የሚነግሰው በጨለማው በኃጢአት ውስጥ ነው። ንስሐ መግባት የሰይጣንን ዙፋን መገልበጥ ነው። ዝም ብላችሁ እስቲ አስተውሉ፣ ዝም አሰላስሉት ወገኖቼ። ብዙ ሰዎች አስራት በኩራት አውጡ ያወጣሉ፣ ችግር የለባቸውም። እዚህ ሀገር ድረስ ሄዱ ቢባሉም ይሄዳሉ። መንፈሳዊ መካናትን ሁሉ ቅዱሳን ቦታዎች ይጎበኛሉ። ቤተ ክርስቲያን ስሩ ያሰራሉ፣ ብቻቸው የተመረጠ በር ጭምር እየፈለጉ ያስገጥማሉ። ምንም ታዘው እምቢ አይሉ፣ ንስሐን ግን እምቢ ይላሉ። አያችሁ፣ ሰይጣን አንዳንድ ጊዜ ምንም መልካም ነገር ብናደርግ ምንም ላይለን ይችላል። ምክንያቱም በቆሸሸ ገላ ላይ ሽቶ ብትቀቡ የበለጠ ነው። ንስሐ ባልገባ ህይወት ላይ በጎ ስራ ብንሰራ ብዙ ፋይዳ የለውም፣ ያውቀዋል እሱ። ከምግባር ሁሉ የሚቀድመው ትልቁ ምግባር ኃጢአትን ማመን ነው። በጎ የሚያደርጉላችሁን ሰዎች ያህል በስህተታቸው ይቅርታ የሚጠይቋችሁን ሰዎች ልታከብሩና ልትወዷቸው ይገባል። የትልቅነት ማስመስከሪያው ስህተት ሰርቶ ይቅርታ መጠየቅ ነው። ወገኖች፣ ትልቅነት አለመበደል አይደለም። ትልቅነት ከውድቀት መነሳት ነው። ታላቁ አምላካችን እግዚአብሔርም ለምን በደላችሁ ሳይሆን ለምን አልተመለሳችሁም ነው የሚለን። ክብር ለስሙ ይሁን። ስለዚህ ንስሐ በእውነት ትልቅ የልምላሜ ጎዳና ከእግዚአብሔር ጋር እንደገና የምንገናኝበት ፊት ለፊት የምንተያይበት መንፈሳዊ እጅ መንሻ ነው። በእውነት ለእግዚአብሔር ምን ልናደርግለት እንችላለን? ያደረግንበትን ካመንለት እንኳ ይበቃል። ታዲያ ባለፈው ሳምንት ንስሐን አንድ ትርጉም ሰጥተነው ነበር። ወደ እግዚአብሔር ጉዞ መጀመር ነው፣ ኃጢአት ከእግዚአብሔር መራቅ ነውና ብለን ነበረ። ይህንን የጠፋውን ልጅ ታሪክ በዚህ ክፍል ላይ አንስተን ነበረ። ያ የጠፋው ልጅ እኛ ሁላችን ነን። የጠፋው ልጅ ማለት እኛ ሁላችን ነን። ከእግዚአብሔር ቤት የኮበለለን ሰው የሚያመለክት ነው። አውቃለሁ ብሎ የጠፋን ሰው የሚያመለክት ነው። ጌታ ስለ ሶስት ጠፊዎች ነው በሉቃስ 15 ላይ የሚናገረው፣ ስለ ጠፋው በግ፣ ስለ ጠፋው ድሪም እና ስለ ጠፋው ልጅ። የጠፋው በግ በሞኝነት፣ የጠፋው ድሪም ባለማወቅ፣ የጠፋው ልጅ ደግሞ አውቃለሁ በማለት እንደዚህ ነው የጠፋው። ዛሬም የጠፋው ልጅ ንብረት ተካፍሎ ጸጋ ተካፍሎ ከአባቱ ቤት እንደኮበለለ ያለ አንተ ሀብት ውርስ ይበቃኛል እንዳለ፣ ዛሬም ሰዎች ትንሽ ሰላም ሲያገኙ፣ ትንሽ መረጋጋት ሲያገኙ ያች ሰላም የምታልቅ አይመስላቸውም። ስለዚህ ከእግዚአብሔር ይኮበልላል። ጊዜያዊ መረጋጋት ሲያገኙ ከእግዚአብሔር ይኮበል ወደ ቀደመ ማንነታቸው ይመለሳሉ። ነገር ግን ሰላሙም ያልቃል፣ ደስታውም ያልቃል፣
رفتم يا لكال كزيا وانا بتأمي باسا نجرنا ميهونو يالج يالج رياوش كمي بلوت عسر لمت جب يمني نبرن ميرو يا ريام جب بمن منجد سوليات جب أي شنو ريان جنيات جب ريا تبالوت نيجا ثات وش خاوش على ما وين ناتشو لأن سوت فرا ميبك أشوف ميمت ناتشون راس اللي مسات يسوع عندنا سويت أفر كونكو راسي لمن أرسام عندنا سويت سكر كونكو راسي لمن أرسام يالا كهات يات مدنزز نيم مني نبر مدنزز نكو على شالم بس هو هو توس كبار نجا مني مسلا شوال أوكو عندنا هو كمون وتم كبار نجا رأي شالم يا هو كأشوف تلات نورت تشل على شو كهلي لا تسرز غنا تشلو أتشلو سلازي يلج يلج رياوش كميت أقبوط متقبي من ينبرا وي عند آدم آوين بهاتيات مركات مدنسات وين بيلاقوا أنكوا مدبك يفلق نبرا ليه دبكوا على شالم ما دنزجا سورة يسار على شالم أونتن أوكوا ألا أونتن كاوك أتشوا على ما دنزجا بنا أنت لا أي سرا يمت ماروت كفات عند أي متشاتشو لما درقنا ياوك أتشو يالا تشوت አለማዊነት ረፍት እንዲነሳችሁ ነው ማወቃችሁ ህመም አለው ማወቅ ህመም ከሌለው ማወቅ አይደለም ወገኖች ማወቅ አይደለም በማንኛውም አንፃር ማወቅ ህመም አለው ይሰማል በዚህ ጊዜ ሰላሙን ባከነ መረጋጋቱን ባከነ ረፍቱን ባከነ በረከቱን ባከነ ባባቱ ቤት እንደ ልጅ አይደለም እንደ ባሪያ ለመኖር ተመኘ እንደ ተመኘው ሰጠው እንደ አባቱ አይደለም ወደ ልጅነቱ መለሰው እግዚአብሔር ይመስገን ስለዚህ ወደ ኋላ የተመለሱ ሰዎች ምን ነው እግዚአብሔር ቤት ጠራጊ ሆኜ ምን ነው በሞትኩኝ ነው የሚሉት እንደዚህ ነው የሚሉት ምን ነው ጠራጊ ሆኜ በሞትኩኝ ምን ነው እንደው ወደ እግዚአብሔር ቤት የሚገቡ ሰዎች እኔን እንደምንጣፍ እየጠረጉብኝ ምን ነው በገቡ የሚሉ ብዙ ሰዎች አሉ። እግዚአብሔር ግን ሲመጡ አክብሮና አድቆ ይቀበላቸዋል። ክብር ለሱም ይሁን። ወገኖቼ በየዕለቱ እግዚአብሔር እንደገናን ባይሰጠን ኖሮ በእውነት በእግዚአብሔር ቤት የመኖር እድሜያችን በተቆረጠ ነበር። በየዕለቱ እግዚአብሔር እንደገናን ይሰጠናል። እንደገናን ይሰጠናል። አው ዛሬም ከእግዚአብሔር ቤት ብዙዎች ቆበልላሉ ብዙዎች ቆበልላሉ ወደ እግዚአብሔር ቤት የመጡት በአለም ተመረረው ነው ይቺ ዓለም ሰለቸችን ብለው ነው የእስራኤል ልጆች ከግብጽ ምድር አልቀሰው ወጡ ምድረ በዳ ላይ ደግሞ ግብጽን አፈቃቸው ሰው ይራሳል ወገኖቼ ይራሳል በመንጨቱ አጠገብ ተቀምጠን سنበላ አሉ ያንንም መንጨት እንኳን በሉም እነሱ ግብጻውያን ሲበሩ ሸታቸው ነበር ስለዚህ እንደነሱ ለማድረግ አንዳንድ ግን ስጋ ሲያምረን እንደው ቀይ ሽንኩርት አቁላልተን እንበላ ያለ ልክ እንደዛ ያንን ያሉት እኮ ልክ እንደዚያ ምን ነው አሉ ወገኖቼ ሰው ልጅ አንዳንድ ይመና ይሰለቻዋል ወገኖቼ መና ይሰለ መፈለግ ይሰለቻዋል መማር ይሰለቻዋል ህብረት ይሰለቻዋል መወደድ ይሰለቻዋል የጠፋ መባል እረኝነት ይሰለቻዋል ለነኚ ሰዎች ግን የተመደበ የረሃብ ዘመን አለ ወገኖቼ የተመደበ የረሃብ ዘመን አለ እግዚአብሔር በረሃብ ይቀጣቸዋል ቃሉን በማጣት ረሃብ መንፈሳዊ እረኛ በማጣት ረሃብ ህብረት በማጣት ረሃብ እግዚአብሔር ይቀጣል መና እስራኤልን ብቻ እንደመስላችሁ የሚሰለቻችሁ ዛሬም የሚሰለቻቸው ወገኖች አሉ። ብዙ ወገኖች እንደዚህ ነው የሆኑ ወገኖች ተውን አትፈልጉን ያሉ ሰዎች ነበሩ። መጨረሻቸው ግን አላማረም። ምን ያምራል ወገኖቼ ሰው ከእግዚአብሔር ተለይቶ የራሱን መንገድ ሲጓዝ ምን እንደሚሆን ለማወቅ እኮ ነብይ መሆን አያስፈልግም። የታወቀ የተቆረጠ ነው። ልብ አድርጉ ሰላምም ቢሆን መረጋጋትም ቢሆን በእግዚአብሔር ቤት ያገኘነው በረከትም ቢሆን ጸንቶ የሚኖረው እግዚአብሔር ከኛ ጋር ሲሆን ብቻ ነው
እግዚአብሔር ፍቱን ሲያዞርብን ተፈጥሮ ጭምር ይከዳናል ወገኖቼ ክረምትና በጋ ቦታ መለወጥ ይጀምራሉ እግዚአብሔር ሲጣላን የማይጣላን የለም የገዛ ተፈጥሯችን ይጣላናል የገዛ ተፈጥሯችን ይጣላናል የጠፋው ታሪክ ዛሬም አለ ይሄንን በሚገባ ባለፈው ሳምንት አይተናል ዛሬ 17ኛው ነው ስንኒ ንስሐ ከቁጣ መሸሽ ነው ኃጢአት ፍርድ ያመጣልና እግዚአብሔር ይቆጣል እግዚአብሔር ይቀጣል የእግዚአብሔር ቁጣ የእግዚአብሔር ቁጣት ሁለቱም ከፍቅሩ ውስጥ ነው የሚመለጩት የእግዚአብሔር ቁጣ የእግዚአብሔር ቁጣት ከፍቅሩ ውስጥ ነው የሚመለጩት የኛ ቁጣ ኃጢአት ያለበት ቁጣ ነው የእግዚአብሔር ቁጣ ግን ከጽድቅ የሚመነጭ ቁጣ ነው እኛ የምንቆጣው ሰዎች ስለጎዱን ነው እግዚአብሔር የሚቆጣን ራሳችንን ስለጎዳን ነው እኛ ልጆቻችንን ሳይቀር እንቀጣለን ትንንሾቹን ሳይቀር እንቀጣለን የምንቀጣው ልክ ይዘን አሯሩጠን ይዘን የምንቀጣቸው ቁጣት ስላናደዱ ሊሆን ይችላል እንጂ እንዲታረሙ ላይሆን ይችላል ቁስጣችን የተቀጣጠለው ነገር እንዲበርድ ሊሆን ይችላል እግዚአብሔር የሚቀጣን ስላናደድ ነው አይደለም ለመለወጣችን ነው ልጁ ያናደደው ወላጅ ሙልጭ አርጎ ይረካል ለመረካቱ ነው የቀጣው እግዚአብሔር ግን ለጥቅማችን ይቀጣናል ተብሎ ተጽፏል ለመለወጣችን አስቦ ይቀጣናል ወገኖቼ እግዚአብሔር አንድ ጊዜ ወዲያው የሚቀጣችሁ ከሆነ በጣም ደስ ይበላችሁ ወገኖቼ እግዚአብሔር ለእናንተ ያለው የፍቅሩ ትልቅ መግለጫ ነው ትጉ ገበሬ ማለት የዘራውን በሶስት ወር መጥቶ የሚያይ ነው እንዴ አይደለም ትጉ ገበሬ ማለት በመንፈቅ እየመጣ የሚጎበኝ ነው አይደለም በየዕለቱ የሚያርም ነው በየዕለቱ እግዚአብሔር ሲያርመን ደስ ሊለን ይገባል እነኚህን ሰዎች በእውነት የታደሉ ሰዎች አንዳንድ ጊዜ ምንም እያደረጉ ምንም የማይሆኑ ሰዎች ያለው ምን ነው እግዚአብሔር ሆይ አትወዳቸውም ይላልው ምን ነው ጌታዬ ምክንያቱም እግዚአብሔር እዚህ ዝም ካለን ለላይ እየጠበቀን ነው በጣም ከባድ ነገር ነው ወገኖቼ በጣም ከባድ ነገር ነው አንዳንድ ሰው እልፍም ነው ትንሽ እንኳን መሳሳት አልችልም ይላሉ አዋጥችሉ እግዚአብሔር የመንፈሳዊ መልካቹ ተባቂ ነው ወዲያው ነው ያቁታል ታዲያ ወዲያው ነው መልእክት አላቸው ከእግዚአብሔር ጋር ይነጋግ ይተዋወቃሉ ኮድ ነው አችማ ገብቶኛል ተውኝ በቅጣቱ መመረር ትተው በጥፋቱ ንስሐ ለመግባት ይቸኩላሉ ከእግዚአብሔር ጋር ተዋውቀዋል በቃ እግዚአብሔር እንደ ትጉ ገበሬ ህይወታችንን ሲኮተኩተው እንደ አያልፈንም ወገኖች ወዲያው ስለዚህ ቁጣው ቅጣቱ የፍቅሩ መግለጫ ነው በምንም መንገድ ወገኖች እንኳን እግዚአብሔር ይቅርና አንድ መንግስት የሚባል አካል መንግስት የሚባል አካል በመንግስት ነው የተዋቀረ አካል ቢገድል እንኳን እየተበቀለ ነው አይባልም እሱም እንደዛ አይደለም ህግ ብቀላ አይደለም ነው የሚባለው ህግ ብቀላ አይደለም ነው የሚለው እግዚአብሔርም ልክ እንደዚሁ የሚቀጣ ለበቀል አይደለም እንደማቱም ምህረቱም እኮ እሱ ነው ማጥፋት እየቻለን ሳግው የሚለን ከሆነ በእውነት እግዚአብሔር ሁሉ ጊዜ የምህረቱን አማራጭ ነው የሚጠቀመው አንዳንድ ጊዜ ሰዎች ይቅርታ ልሰጥ ሲሏችሁ በፍጹም ይቅርታ ሲነፍጓችሁ በየለቱ ያ ይቅር የሚላችሁን ትሁቱን የዋሁን ጌታ አስቡ
አንተን በየሰዓቱ እየበደልኩ በህይወት ዘመኔ አንድ ሰው አስታውሳለሁ ለአንድ 15 ዓመት ያህል ደንበኛዬ ነው በስራ ጉዳይ ማለት ነው በ15 ዓመታት ውስጥ ፊቱ አንድ ቀን ተለውጦ ነው ይቻላል አንድ ቀን ግን በጥሩ ፊት አልተቀበለኝም እናንም ወዲያው ወጣውኝና በቃ ወዲያውኑ ሲቆረጥ ውስጥ የታወቀኝ ከዛ አላስቻለኝም ደውልኩና ምን ሆነ ነው አልኩኝ በዚህ ሁሉ ዓመታት ውስጥ አንድ ቀን እንኳን መከፋት አልችልም ማለት እውነቱን እኮ ነው ወገኖቼ ምን ሆኖ ነው ይሄ ሰው ምን ገጥሞት ነው አያችሁ እኔ በ15 ዓመት አንድ ጊዜ ለተቀየረ ፊት ይቅርታ የለኝም ማለት ነው እግዚአብሔር ግን በየለቱ የተቀየረ ፊት ነው የተለዋወጠ ማንነታችን በየለቱ ይቅር ይለዋል ስለዚህ አንዳንድ ሰዎች ይቅርታ ሲነፍጓችሁ የእግዚአብሔርን ይቅርታ አድንቁበት ክብር ለሰው ይሁን አሜን ወይ ጉድ ምህረትን እንኳን በእጁ አደረገው እንኳን በእጁ አደረገው ለሰው አደራ ሰጥቶት ቢሆን ኖሮ ምን ይኮን ነበር ወገኖቼ ምን ይኮን ነበር እግዚአብሔር ይሄንን ጻሃይ በሰው እጅ አርጎት ቢሆን ይሄን አየር በሰው እጅ አርጎት ቢሆን ስንት የማይገባቸው ሰዎች ይኖራሉ እኮ ስንት የሚሰረዝባቸው ሳቸው እንኳን ለመምጣት አስበው ነበር ግን ዛሬ አስሙ ተነስተውባቸው ስላደረ ጻሃዩን ማብራት አልቻሉ ተብሎ ስንት በተከሸነ ምክንያት ስንት ቀን ጨለማ ይሆን ነበር እግዚአብሔር ከህይወት ጋራ የተያዘውን ነገር በእጁ አረገልን ለህይወት የሚጠነቀቅ እሱ ብቻ ነውና ለህይወት ዋጋ የሚሰጥ እሱ ብቻ ነውና ወላጆቻችን በእውነት ቀጥተውናል ቅጣታቸው በልጅነት በጣም ያማረን ይሆናል አንዳንድ ሰዎች አሁን ማድገውም ጭምር ያን ጊዜ ተቀጣውት ሁሉ የሚሉ ሰዎች አሉ ግን ለጥቅማችን እንደቀጡን የሚገባን ቆይቶ ነው ተጣሙ ያደገን ዛፍ ወገኖቼ ከማቃናት መስበር ነው የሚቀለው በለጋነቱ ግን አይታችሁ ከሆነ እንደዚህ ጭንጨት ይደረግለትና አብሮ ይታሰራል በለጋነታችን ክፋት ሳይጠነክርብን የቀጡን ወላጆቻችን በጣም ሊደነቁ ይገባል ለታመሰግኗቸው ይገባል ወገኖች ማንንም የኔ የማይለውን አይቀጣም ማንንም የኔ የማይለው አይቀጣም ወገኖች እስቲ ሞክሩ እዚ ሰፈር ገባ ብላችሁ ያን የሚሳደበው ልጅ እስቲ በሉት እስቲ አታረጉት ለመጣት እኔ ባይነት ያስፈልጋል እግዚአብሔር የሚቀጣን እኮ የኔ ስለሚለን ነው እግዚአብሔር የሚቀጣን የኔ ስለሚለን ነው ስለዚህ በእግዚአብሔር ቁጣ ውስጥ በእግዚአብሔር ቁጣት ውስጥ ለኛ ያለውን ትልቅ ፍቅር እንረዳለን እግዚአብሔር ይመስገን አንድ ቦታ እንደው ያለ ቁጣት አልተውህም የሚል ቃል አለ አልተውህም ያለ ቁጣት ይሄ ብቻ አይደለም ወገኖች አንዳንድ ወደ እግዚአብሔር ቤት ከመጣን በኋላ ንስሐም ከገባን በኋላ የማይተውን ፈተናዎች አሉ የማይተውን መከራዎች አሉ የሚያጎብጡን ነገሮች እንደገና ይቀጥላሉ ምን ነው እግዚአብሔር ይቅር አላለኝም ወይ አዎ ይቅር ብሎናል በነፍሳችን ይቅር ብሎናል ነፃ ወጥተናል ግን የሥጋው ቀንበር አንዳንድ ጊዜ ላይነሳ ይችላል ስለዚህ መከራዎቻችንም አዎ ለጥፋቴ የሚገባኝ ነው እግዚአብሔርን ስላሳዘንኩት ምን አልባት የተቀጣውበት ሊሆን ይችላል ይላል አንዳንድ መከራዎቻችንን በዚህ ማለፉ የተሻለ ነው ይገባኛል ያ በጌታ ቀኝ የተሰቀለ ወንበዴ እኛስ የሚገባንን ተቀብለናል ስላለ የማይገባውን ገነት አገኘ ቀጥሎ ሁሌ በእግዚአብሔር ፊት ይገባኛል ከማለት አይገባኝም ስንል ይሰጠናል ታዲያ በሉቃስ ወንጌል በምዕራፍ 3 ቁጥር 7 ላይ ሉቃስ 3 7 ላይ ስለዚህ ከርሱ ሊጠመቁ ለወጡት ህዝብ እንዲላቸው ነበር እናንተ የእፉኝት ልጆች ከመይመጣው ቁጣ እንድትሸሹ ማን አመለከታችሁ ዮሐንስ ነው የሚናገረው በትምርታችን መጀመሪያ ላይ ለመናገር እንደሞከረ ነው
يوحنس بأجو أور سيبرا دوي سفوس أنا نبم يوحنس يمي قصص ممهر نبرا منفساوين دويان اندي قومو يمي أدرك منفساوين أوران اندياو يمي أدرك يتمرت تأمر يزي متانا بيجنو وقنو چه تلك تأمر تمرتنو تلك تأمر تمرتنو تدي يوحنس في تأيتو يمي أدرك أن نبرم بلسلا ساك عالم من ناقر عال نبرم كتن ينبرم يكتاو منس ايقن يراسون كبر تاسابي عدد رقال نبرم لك زيابير كبر كانتو يمي كتا نبي نبر اند إلياس نبر كناتو يدربت منفس لك اند إلياس يال منفسنو انان تي افن يترجوش كمي متاو كتان تششو مانا ملك كتاتشو عندنا سوّش تروت عن ناتشو بتيت الناتشو يجزعلو سوّنه عندنا سوّش دعمو بتأمي فكر سوّش بفكر ناتشو هلوني يجزعلو عندنا سوّش دعمو بكوت ناتشو مجمري يجزعلو هذا سطح سيهون عند ما كشغل جالونا بمرو عقل جاوس هاتفا أي مكرم ساتشو أبي تاتشو يترالو የቀጠሩት ቀን እስኪደርስ ድረስ ምን ይመስል ሸመላላቸው ከሀገር ቤት ያስመጡት ጭስ ይጣጣን የሚከርመው ይገረፋሉ ይገረፋል ዲያቆኑ ሰባኪ በሙሉ በርዘግተው አስራው ይገርፉታል ለመለወጥ የሳቸው ዱላ ነው ይላል ደሞ ምንድነው ለዚህ ደሞ መከር መግረፍ ነው እንጂ ነው የሳቸው እኛ ብናደርገው እናበላሽዋለን እሳቸው ግን ያደርጉታል በቃ ከፍቅር ነው የሚያደርጉት ይገዛል ዮሐንስ ለግዚኛ ቁጣኛ ነገር ነው ይመስላል ኃይለኛ ነው ይመስላል ማስቀር ነው ይመስላል ግን እምድረ በዳ ድረስ እሱን ፍለጋ ይሄድ ነበር እዚያ ቆሙ ኩራ በተቀመጡ እኮ ያውደ ረቢዎች እኮ ነበሩ እናንተ እኮ ምን እዚህ መምጣታችሁ ብቻውን በቂ ነው ጻድቃችኋል እኮ በቂ ነው በቂ ነው ለኛ መደገሳችሁ እኛን ያበላችሁ ያጠጣችሁ በቃ ቆጽ በቁማችሁ ከነለብሳችሁ ከነካባችሁ የሚሉ ብዙ ሸንጋዮች እኮ በመቁራቡስ ነበሩ እነሱን ተተው ወደ ምድረበዳ ርቀው ለየፉኝት ልጆች ለመባል ይሄዱ ነበር ወገኖቼ ከሰዎች ጋራ የሚያገናኘን የኛ ብልሃት አይደለም የእግዚአብሔር እውነት ነው እውነቱ ካለን በበረሃም እንፈልጋለን የእግዚአብሔር እውነት የኛ እውነት አይደለም የእግዚአብሔር እውነት እናንተ የፉኝት ልጆች በጣም የሚደንቅ ነው ዮሐንስ ከእባብ እንኳን መርጦ አደገኛ የሆነ እባብ አደገኛ የሆነ የእባብ ዘርን መርጦ እናንተ የፉኝት ልጆች በማለት ነው የሚናገረው እናንተ የፉኝት ልጆች ماشي ማንኛውም እባብ ባህሪው ምንድነው ስንል እባብ ከተፈለፈለ በኋላ ወዲ ወላጁን ዞር ብሎ አይ ወደፊት ነው የሚሄደው ወደ ኋላ የሚያይበት አንገት የለውም እናንተ የቀደመውን እግዚአብሔርን ክብር እግዚአብሔር ለእናንተ የሰራውን ተአምራት የማታዩ አንገት የሌላችሁ ወደ ኋላ ዞር ብላችሁ ታሪካችሁን መግለጥ የማትችሉ የፉኝት ልጆች ይያላችሁ ነው ያለው በርግጥም እስራኤል እንደዚህ ነበር እስራኤል እንደዚህ ነበር ለእስራኤል ስለተደረገው እኛ እንኳን ዛሬ ያመሰገነን ነው ባለ ድግሶቹ ግን አክሩፎ ተቀምጠዋል በገዛ ሰርጋቸው አክሩፎ የሚቀመጡ እኮ አሉ በገዛ ድግሳቸው እስራኤል አክሩፎ ተቀምጠዋል ስለዚህ የፉኝት ልጆች መባል ባህሪያቸው ነው የሚገልጥ ይሄ መንፈሳዊ ዘለፋ ነው መንፈሳዊ ተግሳጽ ነው እንደዚህ ያሉ ነቢያት ናቸው የእግዚአብሔርን ህዝብ ከመንፈሳዊ ምውትነት የሚያነቁት ልብ አድርጉ የመቃብር ስፍራ ጸጥ ያለ ነው ረጭ የሚያውክ ነገር የለም ግን የሞት ጸጥታ ነው ይሄንን የሞት ጸጥታ የሚበጠብጡ ሰዎች ያስፈልጋሉ ዛሬ የለም ሁሉም ተመሳስሎ ነው የሚኖረው ይሄንን የሚያውክ ያስፈልጋል ዛሬ ሁሉም በቃ ተመቻችቶ ነው ያለው በቃ ልክ ነው ካልክ ያንተ ነገር ላንተ ልክ ነው የኔ ደግሞ ለኔ ልክ ነው ሁሉም ነገር ልክ ነው የቆምንበት አቅጣጫ ነው ያለን አስተሳሰባችን ነው ውበት እንዳገሩ ነው አንድ አንዱ ሀገር አፍንጫ
ወደ ታይ ስፋሲል አንዳንድ ነገር ደሞ እንደዚህ ከተነሲል ነው እንደየሃገሩ ነው ይያልን ይችን ዓለም ሚዛን አልባ ያደረግናት ወገኖች የሚያቀራረ ማዕከላዊ እውነት ያሳጣናት ይችን ዓለም ይሄ አስተሳሰብ በቤተክርስቲያን ጭምር ገብቷል ዛሬ ቤተክርስቲያንን ጭምር ይሄ አስተሳሰብ እየገዛ ነው ያለው ስለዚህ ማንንም ማንንም ለዓለመንካት ተጠንቅቆ ነው የሚጓዘው አትድረስብኝ አልደርስብህም ድንበሬን አትንካ ድንበሬን አልነካም ነው ይሄንን ጸጥታ የሚያፈርሱ ሰዎች እንደ ዮሐንስ ያሉ ያስፈልጋሉ ከእግዚአብሔር የተላኩ ያው ይበጠብጡናል ዝቅ ብላችሁ ስታነቡት የካህናት አለቆች ሰው ላኩ ማን አንተ አሉ ወታደሮች ሁሉ መጡ ማን አንተ አሉ ጥያቄ የሚያስነሳ ሰው ያስፈልጋል ወገኖቼ እንደ ህዝቡ ለማሰብኩ መማራ ያስፈልገናል ከዛ ህዝቡ ማከል መቀመጥ ነው ያስፈልገን ለየት አድርጎ ለማሰብ ነው ምንማረው ወገኖቼ ክፋት እንዳይመቀን ነው ምንማረው አንዳንድ ጊዜም የትላንት ኑሯችንን ለመኮነን ጭምር ነው ምንማረው ምክንያቱም ትምህርት ትላንትን ሊያስኮነን ይችላል አንዳንድ ጊዜ ምንም ቢሆን ኖርበት አለው አይባልም ምንም ቢሆን ይኖርንበት ቢሆንም ለማረም ዛሬ ጊዜ አግኝተናል ሰዎች የኖሩበት ዘመን እየቆጫቸው ከክፋት መላቀቅ አይፈልጉ እውነት ያልኩትን ሐሰት ማለት አልፈልግም ይላሉ ስለዚህ የሚኖሩበትን ዘመን ያጠፋሉ ለሚያልቀው ዘመን እየተቆጩ ዘላለማዊ ህይወትን ያጣሉ ወገኖቼ ዘላለማዊነትን በወቅታዊነት እንዳንለውጠው እግዚአብሔር ይርዳን እናንተ የፉሚቶች ከመጣው ቁጣ እንድትሸሹ ማን አመለከታችሁ ወገኖቼ ከእግዚአብሔር ቁጣ የትማመለጥ ይቻላል ከእግዚአብሔር የምናመልጠው በራሱ በእግዚአብሔር ውስጥ ነው ከእግዚአብሔር የምናመልጠው በራሱ በእግዚአብሔር ውስጥ ከእግዚአብሔር ቁጣ የምንድነው እግዚአብሔር ባዘጋጀልን የቁጣ ማብረጃ ነው እግዚአብሔር ቁጣ የምናመልጠው እግዚአብሔር ባዘጋጀልን የቁጣ ማብረጃ ነው እሱ ምንድነው ንስሐ ነው እሱ ምንድነው የክርስቶስ ደም ነው ክብር ለእግዚአብሔር ይሁን ወገኖቼ ስለዚህ ንስሐ ማለት ከቁጣ መሸሽ ነው ኃጢአት ምን ያመጣልና ፍርድ ያመጣልና በእውነት በንስሐ ህይወት እንድንኖር እግዚአብሔር ያግዘን እንደፍኝት ልጆችም እንዳንሆን ወደ ኋላ ዞር ብለን እግዚአብሔርን ውለታ በዘመናችን ሁሉ ያደረገልን በጎነት በዘመናችን ሁሉ የሰራልን መልካምነት እንድናስብ በእውነት እግዚአብሔር ያግዘን በንስሐ ውስጥ ይሄን ሁሉ ነው ማሰብ ያለብን እግዚአብሔር በታሪካችን ውስጥ ለኛ ያደረገው እንከብካቤ በነጻኛን መመገብ በነጻኛን መጠበቅ በነጻከኛ ጋራ መሆን ጥለነው ስንሄድ አብሮን መከተሉ ይሄን ሁሉ ነገር ንስሐ ያሳስበናል ስለዚህ ንስሐ ይቅር በለኝ ጌታዬ የሚል ልመና ብቻ አይደለም የንስሐ ህይወት ውስጥ ስንሆን የእግዚአብሔር ልዕልና የኛ ትህትና ይታየናል ህይወት ውስጥ ስንሆን ሁሉ ጊዜ በእግዚአብሔር ምህረት እየተደነቅን እየዘመረን እንኖራለን በእውነት ካለፉት ዘመናቶች ይልቅ እግዚአብሔር ለሰው ልጆች ካሳየው ምህረት ዛሬ በዘመናችን ያሳየው ምህረቱ ይበልጣል ይሄንምናደንቀው በንስሐ ልብ ስንሆን ነው ይሄንምናደንቀው እኛ እንኳን ሰምተንና አይተን አንዳንድ ጊዜ ፍጹም መታገስ የሚያቀተንና ይሄን ሁሉ ችሎ ያለው ስለተስማማው አይደለም ወገኖቼ ስለተስማማው አይደለም እግዚአብሔር አንዳንድ ጊዜ ክፉ ሰዎችን እግዚአብሔር ሲታገስ እንበሳጫለን ግን ለኛ ያሳየውን ትግስ እንደነሱ ያሳየው ለኛ ያሳየውን ትግስ እንደነሱ ያሳየው ምህረቱ በጣም ያስደንቃል እግዚአብሔር ይመስገን ሳምንት እንቀጥለዋለን ክብሩ ለአምላካችን ለእግዚአብሔር ይሁን ክብሩ ለአምላክ ይጠብቃችሁ አሜን